شربي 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 بأمواتي عسكالي يا ناتي بأمريكا أمدر أميين ناتي هاي عسكالي عسكالي ይቺን ግልዘን ወዲሽ የባባ ምን እንደው ምን አይነት እንደ ወረኛን አሁን ምን አለ ተሎ በትመጪ እዚህ እኮ ቀረን እኮ እንዴ መሳ ተብሎ እንደው እኮ አደረን እንዴ ምን ተላልጭ አንቺን እኮ ነው የምናገረው እንዴ አበሻ ቀሚስ አጥልቆ ለመምጣት አሁን ይሄን ያላቆያል እንዴ እንዴ ነውር አይደለም እንዴ እንዴ ጠለቱን ባለቀዩን አርጊው ያን ኮልፌ ላይ ከበደ ጫን ጠለፈልሽ አዎ እሱን አርጊውና ነኝ ሸርበሽ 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 ወይዬ من هنا لم تنفرق اسكال اسكال النادي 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 سو قوم قوم يموت على سبا انت هاي مسلني من ابره لا كان دزيم يموت على اسكال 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 ابيت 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 اسكال اسكال انت اسكال Why good? Yes, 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 yes. This is it. Anchi, bahar tashagger ku belesh no. Amarinya taftun. Isenya tinagir. Eh? Malishilini. Siltani mech gebahnan. Ezgwa. Ezgwa. Amarik akwa kene qedem belesh metashum 6 war no. Anchi. Tas kale tay. Tenda marabir inde duruachin. Indiyatun. እንዴ አገራችን አበሻ ቀሚስሽን ለብሰሽ ተከብረሽ እንዴው ሹልክ ብለን ወደ ቅድስቱ ታገራችን ብንሄድ አይሻልም አይሻልም ከአሜሪካ የሚሻል ምንም የለም ሳሊነን ቅድስ እዝጎ ማሐረነ ክርስቶስ እንበል 12 ጊዜ የሚባለው አሁን ነበር በእውነት በእውነት አንቺ እምየ ሀገሬ ኢትዮጵያ ሀገሬ በቆምጣና በእንግሊዘኛ ተለውጫታለሽ ልንገርሽ አይደለም ለለውጦም ይዳክረው መንግስት አንቺን ቢያገኝሽ ኑሮ ችግኝ መትከሉን አቆመኝ አንቺን ጭንቅላት በደህና ነገር ይተከለው ነበር አሁን ምንም ዳርዳር አይበሉ ዛሬ ሰው ሰብስቤ ልጆቻችን ባሉበት አባ በተገኙበት ለመጨረሻ ጊዜ ይጠየቃሉ እንቢ ካሉ እርሶም ወደ አገሮት እኔም ወደ ኖሮይ አረ እንደው ልሙት ጥርሲያስ ለማዴ ነው አይኔን አታስቂው አለ ሴትዮ ይሄም ኑሮ ተውኖ ወደ ኑሮ ይባልልኛል እንዴ 70 አመት ለትሞሊ ቆጥቅ ይቀርሽ 69 ተኩል ላይ ሆነሽ ይሄም ኑሮ አረንደው አረንደው ወይዘሩ ነዋ እንዲ ልጅ አደረገን ሂጂጂ ቼቼ ጀዛ ጀዘጂ ምን ነው እቺ እንዴ ምን ነው እንግሊዘኛ አባቱ ነኛልሽ ምን ነው እኔ ነኝ ለዓለም ያስተናርኩታልሽ ምን ነው ባንደራው ለበለብሽ እንዴ ታይ እንጂ እንዴ ዲክሽነሪ ሆንሽ እኮ እንግሊዘኛው እንዴ ስነ ስርዓት ይኑርሽ ምን ታውራለች እጂ በሽታ እኮ ነው መቼ ምኑ ምኑ ሰው ሲያውቅ ሲመረመር በጣም ትዳደዳላችሁ ማ እኔ ሰውዬ ባንቺ እንግሊዘኛ ለቀና ልንገርሽ አይደለም ይኸውልሽ የጉሮሮሽ ተሰንቅሮ ይሄ እንግሊዘኛ ቶንሲል ሆኖ እንደያደፋሽ ጭራሽ እኮ እንደው መንቆራቆር ያበረርሽ እኮ ነው የምትመስይው አሜሪካ ነገር እርሱ ማይቀር ከመከሩት ላንድ ኦፍ ኦፖርቹኒቲ ይሉታል ነጫጮቹ እንደው ምን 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 ኦፖርቹኒቲ ላንድ ኦፍ ኦፖርቹኒቲ ስካለ ቆልም ካልሽ እናቴ ሙልጭ እጨን ሁለት እንግሊዘኛ ደና አርገሽ ያጃት ከዚህ ሀገር ቤት መጥተሽ ምርጫ ተወዳደር ያለሽ ለዲግሪው ነገር አያሳስብሽ ካንዱ ኮሌጅ ያው ፈልገን እናሰጥሻለን የዚያን የዶክተር አስካለ ተባለሽ ሪፖርት መርተን አበባ ሰተን እንቀበልሻለን ነገሩ አላለቀ ማለት አይደለም እንዴ አዎ እኔ ደግሞ ምርጫ ቅስቀሳው ሰራልሻለሁ የዚያን የዶክተር አስካለ ሲባል እኔ ባልሽ አደም ቅልሻለሁ ማለት ነው እዴ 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 ሳምዬ ናና ተናና እንዴ
ايه بشتا صبايون يقايره بعالم لاي بمليون يميقطرو سوبوچن يگدله سلازي اند قلداتي اباي ሁላችንም بيتسبو تسبسبو انتن تكتبميله بشتا بنانت ادمي يالو سوبوچن بكفتهنيا هونيتا ياتقا سلهونه نو ايه بشتا كايمانوت غار ميگناي منم نگر يلو ما اباي اباي انديو تاندي يگرتاتي چرستاتاو سناريگه منو ناتا گس تتقمت امل تلوطا دي انت ولدك وانت قار ولدك يعني امريكا متاهني انت منجسته سمعت على غباني على كتبه لنغرخ اه انا اللي انجري ماسكتبني لا غنفان اني انديك بيالكم عليك عصاي مسي ايسوس يميبالو هي هو شتامو اسما بمريفين يا كندوست انديك بلا يغاب لنغرش عليك اه اباك ابابا يا سالفنون يا سغات كيزي انديت ادرغي اندمناغروت غراي غوانيال አዛውንቶች በየሆስፒታሉ ቤተሰቦቻቸው መሰናበት እየፈለጉ በስጋትና በፍርሃት በጭንቀት ውስጥ እንዳሉ በየሆስፒታሉ ብዙዎቹ ናቸው ያለቁት። እንደው መሞቱንስ እሺ ሞተው እንኳን ለመቀበር ወረፋ ይጠብቁ ነበር። አባባኒ በዚህ በሽታ የተነሳ እንደ ዶክተር ያየሁትን ስቃይ ነኝ የማውቀው። ዛሬ እንዲህ እንኳን የቆምኩት በፈጣሪ ምክንያት ነው። አባባ ይታዩት 5 ሚሊዮን ህዝብ ያንድ ትልቅ ከተማ ሙሉ ህዝብ ማለት ነው ይፈጀብን። አሁን እንኳን ትንሽ ተንፈስ ያልነው በዚህ ክትባት የተነሳ ነው ከፈጣሪ ቀጥሎ። በየሆስፒታሉ አሁንም ድረስ ታመው ያሉት ከተከተቡት ይልቅ ያልተከተቡት በጣም በብዛት ይገኙበታል። አባባ ክትባቱን መውሰድ ህይወትን እንደማዳን ነው ለሚወዱትም ሰው እንደመድረስ ነው። ዝም በየሳሽ ማርተኛ ለምትመስዩ ልጅ 5 ሚሊዮን ገደለ ሁለተኛ እንዲስት እንዳልሰማሽ አልሞተም ውሸት ነው ይሄ እዚያ መትበዘግቡት የውሸት ሪፖርት ሁነቴ ነው አባባ ታይ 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 እንዲች ብለሽ እንዳትናገሪ አባባ ሟርታ አይደለም ይሄ በሽታ ብዙዎችን ቤተሰቦቻቸውን የሚወዷቸውን ነጥቋል እናት ከልጅ ነጣጥሏል እንደ ዓለም በዓለም ላይ ብዙ ኪሳራ ያስከተለ በሽታ ነው አባባ ይሄ የህይወት ጥያቄ ነው እባክዎትን ልጆቻችሁን የሚስሙ እኛንም ያድምጡን አኔ ምን ደባለሞያ ነው ላስረዳውት መሞክረው ከተባቱ ተፈጣሪ ቀጥሎ ያግዛቸዋል እናንተ ያግዛችሁ እኔ ግን በደህናለም ራሱ ብቻውን ያግዘኛል አልፈልግም እሱ ሰውዬ ግን ቢነገሩት አልሰማም አንቺ አገሩ አሜሪካ ነው ብለሽ እኔ ላይ እኩል እንድምላሽ እንድጂ ተኔ ላይ ኢትዮጵያ ይሁን እኔ ሁለት ፍልጥ ላይ ጨርሼ ሶስተኛውን መዘው ነበር ታቂኛለሽ የሪፖርት ንግባ አንቺን እዚህ አስፋልት ላይ ጉዲያ ላረክሽ እንደሆነ ሰው እቺ ምናምን ቴ ስበክ ምን ልትሆን ነው አሃ ነው አገሩ አሜሪካ ማን ነው ማን ነው እ ይግባ አባታች አሃ አባታችን ናቸው አንተ ነወር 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 አባቴ ነወር እንኳን መጥልኝ ነወር ረ በመድሃን ያለ አረን ደዋክሽ ገሰለም ዲሃን ያለ ምን ይሄን ምን ደህና ደህና አሉ አባታችን ይባርኩ ይባርኩ ደህና አሉ አባታችን ደህና አሉ ደህና ደህና አሉ አል አቤት ያሳል ቁጭ በሉ ተባርካችኋል ቁጭ በሉ ይባርካችሁ ምን ነው አባታችን ለምን እንደ ያላሳልሙኝ አይ ፍቅረ ስላሴ መባረክ እኮ ማሳለም ድሮ ቀረ መባረክ እንጂ እንዴ በዚህ ያስከፊ በሽታ የተነሳኮ አንዱ ያሳልምንበትን አንዱን ያነካካችሁ ብለውኮ ማሳለም ማነካካት አቆመናል። በኮሮና በሚባል አሁን እንዴ ምን ነው አባ የመስቀሉ ኃይልማ ከቫይረሱ ይበልጣል። ይሄማ ተከክል ብለሃል። ይሄ እኮ ሊሆን የሚችለው እያንዳንዳችን ንጹህነት ሲኖረን አይደለም እንዴ?
የትኛው እምነታችን እምነታችን ጎሎ መሰለኝ ይሁሉ ኮማት የመጣው ይሁሉ መቅሰፍት የመጣው ዓለም እንደዚህ ጨለማ የለበሰችው ቤተክርስቲያናት የተዘጉ የእምነት ተቋማት ሁሉ ከተዘጉት እምነታችን ጎሎ ነው ለአምላካችን አንመቸው ብለን ነው እንዴት ነው የሚለው ቃሉ ታውቀው የለም እንዴ የሰናፍት ጭቅንጣት ያህል እምነት ቢኖራችሁ ይሄንን ተራራ ከዚህ ተነስና ሄድ ብትሉት ይሄድላችኋል ነው ይላል እምነትማ ጠፋ የሚያምን ቢኖር እንዴ ቆን ነበር እንዴ አባቴ ማን ይታዘዛል ማን ይሽላል ማንስ በስርዓት ይሄዳል ማን በጀብሎ ፍቅረ ስላሴ ልብ ብላችሁ ስሙኝ በአንድ ከተማ አንድ እግዚአብሔርን የሚያመልከው ከልቡም ይወደው ሰው ነበር ይሰው ሁሉን ነገር ከእግዚአብሔር ነው የሚጠብቀው ታዲያ ባንድ ወቅት የመክሰፍት ዝናብ መጣ በዛ ሰዓት በዝናቡ ሰዓት ይሰው የሚረዳለት ሰው እግዚአብሔር ላከለት ታዲያሳ ይሰው ምን አለ አረ ዞር በሉ ካጠገቢ እኔ አንድዬ ነው አዳኝ አለ ከዛ አስቀጠለ ውሃው እየጨመረ ሄደ እንደገና ለዚህ ሰው በጀልባ በታንኳ ሌላ ሰው ተላከለት አዳኞች አሁንም እግዚአብሔር ነው የሚያድነኝ ዞር በሉ አለ አንድዬ ትሄዱ ያለሱ ይሄዱ ዞር በሉልኝ አለ ቀጠለ የዚህ ውሃ ጉዳይ አንገቱ ላይ ደረሰ ከተማው እየጠፋች ሄደ በዚህ ሰዓት አሁን እናንተ 911 እንደምትሉት እግዚአብሔር ደግሞ በሄሊኮፕተር ሌላ ሰዎች ላከለት የሰው ምን አለ አረ ዞር በሉ አምላክ የመጥቶ ነው የሚያድነኛል በእውነት እንዴት ያለ እምነት ያለ ሰው ልብ ብላችሁ ስሙ ግንሳ እምነቱ እስከምን ነበረ ከብልጠት ጋር መሆን ከእውነታ ጋር መሆን ነበረበት ዘመኑ ጇት ሟጁትም አይደል የሚለው ቃሉ ዞር በሉልኝ አለ ውሃው አናቱ ድረስ ሞላና ከተማውም ጠፋች ስሙ ሞተ መቼስ ሰው ሲሞት ነፍሱ ከስጋው ስትለይ ፈጣሪ ፊት መቆም አይቀርም አምላኩ ፊት ቆመቻች ነፍስ ከዛሳ እሱን ንጹ አምላኩን ክፉ አድርጎ ምን ነው ጌታዬ ምን ነው ሳምንህ ሳመልክህ በዚህ በጥፋት ሰዓት ዓለሙን ሳልጠግበው ነፍሴን ከስጋዬ ለይህብኝ አለ ምን ነው አላዳንከኝ ባንተ ታምኝ አለ ጌታስ ምን አለ አይ መጀመሪያስ ቢሆን በግር መተው ሊያድኑ ያሉት ሰዎችን ማላካቸው እኔው በታንኳ የመጡትንስ ማላካቸው እኔው በሄሊኮፕተርስ የመጡትን ማላካቸው እኔው ከዚህ በላይ ምን ላድን አለ ይሄ ነው እንግዲህ የገባችሁን ያህል የገባችሁ ይመስለኛል ፍቅረ ስላሴ ይሄንን እስጥበብ ለነዚህ ሰዎች ማን ሰጣቸው ወናተ ነው አሁን እንሄድ ወፍተሮ የፈለሰፉት ይሄ የቀመሙት ክትባቱ ሰላም ነው ብትወጉ ችግር የለውም ጥበቡ ተግዚአብሔር ነው ይያሉ ነው ይሄ በየቦታው የሚወራው አሳይ መስይ የምትሉት እንደዚህ ኮ በከንቱም ይመጣ አይደለም ከበሮ ያስከበረ ነጋሪት ያስደለቀ እኔ ነኝ ኢየሱስ ይያለ ያመኑትን እስከሚያስደርስ የሚመጣው በአካል ከተብሎ ነው የሚመጣው ፍቅረ ስላሴ እኔ እኮ አልገባኝም አሁን እኮ ነው የገባኝ ሲያሰረዱኝ ያኛው በአካል ነው እኔ ነኝ ይያለ አጂ ያስነገረ ኑ እኔን ተከተሉ ይያለ አዎ ይሄ ከተባቱ ጥበብ ነው መድኃኒዓለም ነው እከተላለሁ ይሞቱ ይሞቱ እከተላለሁ ቃሎትን ሰማ ችግር ይገናል ምንድነው እቺ ሴትዮ ይሄን ሁለት ቃላት እንግሊዘኛና ይሄን ቆራጣ ልብስ ተተውልኝ ግድ የለም ፍቅረ ስላሴ አንተ ተከተብ እንጂ ሁሉም ይሆናል አይደለም እንዴ አትክዬ it is what it is ያው ይመልከቱ አረ አባታችን እንደው ስለፈጠሩ እንደው በሚገዙት የሚገዙትን ይሄን እንግሊዘኛ አስጥሩልኝ እንዴ አሁን ተነሺ ተነሽና ሁና በሻ ቀሚሱን ልበሽና ወደ ከተባቱ እንሂድ ተሎበይ ደሞ እኮ እሺ ትላለች እኔ እኮ እሺ በተር ያው ልቤን ፈሰስ እነት እሺ ሰተን እንሂድ እሺ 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 ኑ እዴ ነይ ነይ እናት ነይ እዴ አዴ በሉ ይሁንሽ ምን እኮ አማሪካ እኮ አመሉ አይታወቅ ብዬ ነው Okay.
يهون باك دي كابين بارنيته انا ولك لزي تشندي كويش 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 اوكي باك اوردين يس اوكي 15 minutes for observation just to make sure you don't have any reaction. You might feel some weakness or muscle ache, but we encourage you to hydrate yourself and drink more water.